የሪፐብሊካኑ የዋይት ጉዞ ዛሬ ጀምራል በእርግጥ ነጩን ቤተ መንግስት ያውቁታል ከርሞበታልም የሚባሉት የቀድሞ ፕሬዚዳንት ዶናልድ ትራምፕ በዛሬው የዋይት ሀውስ ጉዞ ጅማሮ ላይ ግን የሉም የቅድመ ግምት የምርጫ ውጤቶች ከተፎካካሪዎቻቸው ርቀው ያስቀመጧቸው ዶናልድ ትራምፕ ዛሬ በሚጀመረው የሪፐብሊካኑ እጩ ተፎካካሪዎች ክርክር ቢያመልጣቸውም የሚጎልባቸው ነገር ያላል መሰለም ምንም እንኳን ቁጥር ለውጦች የሚመዘገቡ ቢሆንም ዶናልድ ትራምፕ በብዙ ርቀዋል ይላል የአልጀዚራ ሀተታ ዶናልድ ትራምፕ ለሪፐብሊካኑ ተፎካካሪዎቻቸው የአንድ እርምጃ ረቀትን ፈቅደዋል ከእኔ ላይ አይደርሱም በሚል ስሜት ውስጥ እንደሚሆኑ እየተነገረ ነው ትራምፕ ከዋይት ጉዞ የሚያስቆመኝ ዋይት ሀውስ መግባት ብቻ ነው ሲሉም ተደምጠዋል እናም ትራምፕ የጎደሉበት ስምንቱ የሪፐብሊካን ተፎካካሪዎች የሚያደርጉት ክርክር ዛሬ ይጠበቃል በእርግጥ ስምንቱ ተፎካካሪዎች በቀላሉ እዚህ ደረጃ አልደረሱም ማሟላት የሚገባቸውን ሁሉ ሄደው ነው የሪፐብሊካን ብሔራዊ ኮሚቴ አባል ናቸው ከ 4 ሺህ በላይ የገንዘብ ድጋፍና ቅስቀሳ የሚያደርጉላቸው ሰዎችም አሏቸው በሶስት ሀገር አቀፍ የምርጫ አካባቢዎች ቢያንስ አንድ በመቶ ድጋፍም የሚጠየቃልና እሱንም አሟልተል ፓርቲያቸው ለፕሬዝዳንትነት እንዲወዳደሩ ፍቃድ ሰጥቶ ፊርማም አኑሮላቸዋል ይህን መስፈርት ያለፉት ስምንቱ ናቸውና የእነሱ የምርጫ ክርክርን ለመስማት ሪፐብሊካኖቹ በአዘጋጁ ፎክስ ቴሌቪዥን ፊት ለፊት ምሽቱን መቀመጣቸው አይቀርም ክርክሩን ለመታደም ከስምንቱ ተፎካካሪዎች ጋር ሲነጻጸር ዶናልድ ትራምፕ የቅድመ ግምት ውጤታቸው በእጅጉ ከፍ ያለና የሪፐብሊካኑ መራጮች 50 በመቶ ያህል ይሁን እንጂ ሂደቶች የሚፈጥሩትና ክርክሮች የሚያስገኙትን ድጋፍ ለማወቅና ተጨባጭ የምርጫ ውጤትን ለማግኘት ግን ከዚህ በኋላ ያሉ ሁነቶች እጅጉን ወሳይ ናቸው ይላል የኤንቢሲ የፖለቲካ ተንታኝ ቻርልስ ቤንሰን ከትራምፕ ቀጥሎ በሪፐብሊካኑ ፉክክር ላይ የሚጠበቁ ሮንዲ ሳንቲስ ግን ከዶናልድ ትራምፕ የተሻሉ እንደሆነ እየገለጹ ይገኛሉ ዶናልድ ትራምፕ የአሜሪካ ፕሬዚዳንት ሆነው ታይተዋል ያጠፉትም ጥፋት የሪፐብሊካኑ ላይ የተፈጠረውም ጫናን እናስታውሳለን ይላሉ ዲሳንቴስ የዛሬው የምርጫ ፉክክር አንድ የተቆረጠ መከራከሪያ ባይቀመጥም በርከት ባሉ ጉዳዮች ግን ክርክሮች ሊነሱ እንደሚችሉ ተነግሯል በሀገሪቱ የሚደረጉ ፍልሰቶች የጽንስ ማቋረጥንና የትምህርት ጉዳዮች በክርክር መነሻ ሊሆኑ እንደሚችሉም እየተነገረ ነው ከዚያ ውጪ ዶናልድ ትራምፕ ባለፉት ወራት የተነሱባቸው አራት ክሶችም የክርክሩ ማሟሻ ሊሆኑ እንደሚችሉ ይጠበቃል ብለዋል ብዙዎች እንደ ቢቢሲ አተታ የመጀመሪያው የሪፐብሊካኑ ተፎካካሪዎች ክርክር ለተመራጮች የሚሰጠው ጥቅም በእጅጉ ከፍ ያለ እንደሆነ ታሪክ ይነግረናል ይላል በአውሮፓያኑ 2016 በተካሄደው የሪፐብሊካኑ ክርክር ላይ የታየውም ይሄ ነው ዶናልድ ትራምፕ ከመጀመሪያው ክርክር በፊት ከነበራቸው ቅድመ ግምት ድጋፍ 24 በመቶ ከመጀመሪያው ክርክር በኋላ ወደ 30 በመቶ ከፍ ብሏል የሪፐብሊካኑ ሌላኛው ተፎካካሪ ቤን ካርሰንም ከ58 ወደ 20 በመቶ ከፍ ያለው ድጋፍ ያገኙት የመጀመሪያው ክርክር ላይ ባሳዩት ብቃት ነው እናም ከዶናልድ ትራምፕ በእጅጉ ርቀት ላይ ያሉ ተፎካካሪዎች የዛሬው ምሽት ክርክር የሚጠቀሙበት ከሆነ ከሪፐብሊካኑ መራጮች ልብ ውስጥ የማይገቡበት ምንም ምክንያት አይኖርም